አለማችን ላይ በዚህ ሰዓት በዚህ ደቂቃ ብሎም ይሄን ቪዲዮ እየተመለከታችሁ ባለበት በዚህ ቅጽበት በጣም በርካታ ነገሮች እየተከናወኑና ብዙ ሰዎች በዚህ ምድር ላይ ሳሉ አዲስ ነገር ለመፍጠር የተደበቁ ነገሮችን ለማግኘት እየተሯሯጡ ይገኛሉ። 70% የሚሆነውም የምድራችን ክፍል በውሃ የተሸፈነ እንደመሆኑ መጠን ከዚህ ውስጥ 5% የሚሆነው ብቻ እንደታሰሰ ይታመናል። በዚህም ትገምቱት የማትችሉት እጅግ አስደናቂና አስገራሚ የሆኑ ነገሮች ከውሃ ውስጥ ሊገኙ ይችላሉ። ከክምር ወርቆች እስከ ተደበቁ ከተሞች ድረስ በውሃ አካላት ተውጠው በአሳሾች ሊገኙ ይችላሉ። በዛሬው ፕሮግራም ከውሃ ውስጥ የተገኙ አስደናቂና አስገራሚ ነገሮችን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዝኩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ፣ ላይክ እና ሼር በማድረግ ቻናሌ ቤተሰብ እንድትሆኑ ጋብዝኩ። ወደ ፕሮግራሙ። 8ኛ የጠፋው ከተማ። በመካከለኛው ክፍለ ዘመን አንድ የኢጅፕት ከተማ በጎርፍ አደጋ ሰምጦ መጥፋቱ ይነገራል። አርኪኦሎጂስቶች ማለትም ስለ መሬትና ስለ ተደበቁ ነገሮች ጥናትና ምርምር የሚያካሂዱ ሰዎች ስለዚህ ቦታ ጥናት አድርገዋል። የሳይንስ ተመራማሪና ጸሐፊ ሆነችው ላውራ ጊግል እንደምትለው ከሆነ ይህ የተደበቀ ከተማ በ2000 ዓመተ ምህረት በኢጅፕት ከተማ በመትገኘው አሌክዛንድሪያ እየተባለች በመትጠራው የውሃ ክፍል ውስጥ ሊገኝ እንደቻለ ተናገራለች። ከዚያን ጊዜ ጀምሮ ይህ ቦታ የተለያዩ ማዕድናት ሊኖሩ እንደሚችሉ ይታመናል። ለአመታትም ስለዚህ ቦታ ብዙ አፈ ታሪኮች ሲነገሩ ቆይተዋል። ከነዛም ውስጥ ይህ ቦታ በፓሪስና በሄለን ኦፍ ትሮይ ሲጎበኝ እንደነበርና በጥንት ጸሐፊያን ዲዶራስና ሄሮዳተስ እንደጻፉት ይህ ከተማ ለ1200 ዓመታት እንደጠፋና ከተገኙ ነገሮችም ውስጥ ትላልቅ ቅርጻ ቅርጾች፣ ከድንጋይ ተፈልፍለው የተሰሩ የጥንታዊ ኢጅፕሽያን መመሪያዎችና በጣም ብዙ ጥንታዊ መርከቦች ሊገኙ ይችላሉ። ዛሬም ድረስ እንዴት ሊሰምጥ እንደቻለ ማንም ምንም ሊያውቅ አልቻለም። 7ኛ ግዙፉ ቀዛፊ አሳ። የዚህን ያልተለመደ አሳ አስፈሪ ሊያደርጉ ከሚችሉ ነገሮች አንዱ ግዝፈቱ ሲሆን፣ ይህ አሳ ምናልባትም ከትምህርት ቤት ባስ የበለጠ ሊያድግ ይችላል። ብራማና አንጸባራቂ ቆዳ ያለው ይህ አሳ በጭንቅላቱ ላይ ያለው ቀጫጭን ገመድ መሳይ ነገር እንደ መተንፈሻ የሚያገለግለው ሲሆን፣ ይህም የአሳ ዝርያ በጣም አነጋጋሪ ከመሆኑ የተነሳ በጃፓን ነዋሪዎች አፈታሪክ ውስጥ እንዳለ ይታመናል። በጃፓኖች አጠራር ሪዩጎኖቶካይ በመባል የሚታወቅ ሲሆን የውሃ ስር አማልክት ተላላኪ እንደማለት ነው። በጃፓኖች አስተሳሰብ ይህን ቀዛፊ አሳ በአጋጣሚ ማየት የመጥፎ ዕድል ምልክት እንደሆነ ይታመናል። ይህም አፈታሪክ በጣም ታዋቂ የሆነ የመጣው ይህ ቀዛፊ አሳዎች በባህር ዳርቻዎች ላይ በብዛት መታየት ከጀመሩ በአመታት ጊዜ ውስጥ በዛው ቦታ ላይ የተፈጥሮ አደጋዎች ተነስተው ነበር። በዚህ ምክንያትም ብዙዎች ይህንን የጃፓኖችን አፈ ታሪክ ለማመን ተገደዋል። 6ኛ ጥንታዊ መድኃኒቶች። በማንኛውም ቤት ውስጥ የቆዩና ያረጁ መድኃኒቶች ልታገኙ ትችላላችሁ። ነገር ግን ምንም የቆዩ ቢሆኑ በጣሊያን የባህር ዳርቻ ውስጥ እንደተገኙት መድኃኒቶች አይሆኑም። የጣሊያን ተመራማሪዎች እንደተናገሩት የጥንታዊ መርከቦች ላይ ይገኙ የነበሩና በጥንታዊ የመድኃኒት መያዣ ዕቃ ውስጥ የተቀመጡ ጥንታዊ መድኃኒቶችን ሊያገኙ እንደቻሉ ተናግረዋል። እነዚህ መድኃኒቶች ከ140 እስከ 130 ቢፎር ክርስት ማለትም ከኢየሱስ ክርስቶስ ልደት በፊት የነበሩ እንደሆኑም ተገልጿል። 5ኛ ከባህር ስር የተገኘው ወንዝ። ይህ ትንሽ ግራ ሊያጋባችሁ ይችላል። እንዴት ከባህር ስር ወንዝ ሊኖር ይችላል ብላችሁ ታስቡም ይሆናል። ነገሩ እንደዚህ ነው። ይህንን ሚስጥራዊ ቦታ ያገኙት የስምጥ ዋናተኞች ሴኖቴ አንጀሊና የተባለ ቦታ ሲሆን፣ ይህ ወንዝ ሊፈጠር የቻለው ንጹህ ውሃና ጨዋማ ውሃ የሚገናኙበት ቦታ በጣም ብዙ የሃይድሮጅን ሰልፋይድ ክምችት ባለበት ዋሻ ውስጥ ወንዙ ሊፈጠር እንደቻለ የስምጥ ዋናተኞቹ ተናግረዋል። ይህም ውሃ ወደ ሰውነታችን ቢገባ በታመቀው የሃይድሮጅን ሰልፋይድ ምክንያት እስከ ሞት ሊያደርስ እንደሚችል ተናግረዋል። 4ኛ ግዙፉ አይን። በደቡብ ፍሎሪዳ በሚገኘው የባህር ዳርቻ አካባቢ ብዙ ነገሮች ተገኝተዋል። ከነዚህ ነገሮች መካከል የተለያዩ ቅርፊቶች፣ ትናንሽ ተሳቢ ፍጥረታት እንዲሁም የሻርክ ጥርሶች ሊገኙ ይችላሉ። ነገር ግን ኦክቶበር 12 የተገኘው ነገር ብዙዎችን አስገርሟል። አንድ ሰው በዚህ በፍሎሪዳ ደሴት አካባቢ እየተዝናና በነበረበት ሰዓት ከሌላው የተለየና በጣም ግዙፍ አይን ያገኛል። ተመራማሪዎች እንዳሉት ከሆነ ይህ አይን የሻሞላ አሳ እየተባለ
የሚጠራው ግዙፋሳ አይን ሊሆን እንደሚችል መላምታቸውን አስቀምጧል። የፍሎሪዳ የዱር እንስሳት ተመራማሪዎች ሲያስረዱ እኚህ የአሳ ዝርያዎች በፍሎሪዳ የባህር ዳርቻ በጣም የተለመዱ እንደሆኑ ተናግረዋል። እንዳሉት ከሆነም ናልባት አንድ ሰው ይህን ሻሞላሳ አጥምዶት አይኑን በማውጣት ወደ ባህሩ ጨምሮት በባህሩ ተገፍቶ ወደ መሬት ወጥቶ እንደሚሆንም ተናግረዋል። ይህ ግዙፍ አይን ብዙዎችን ሊያስደነግጥና ትኩረት ሊስብ የቻለ ነገር በመሆኑ ናሽናል ጂኦግራፊ ላይ የ2012 አስፈሪና ያልተለመደ ታሪክ በሚል ርዕስ ተዘግቦለታል። ሶስተኛ፣ የውሃ ውስጥ ቅርጻ ቅርጾች። ለጉብኝት በመትወጡበት ጊዜ ቀለል ያለ ልብስ መልበስ የተለመደ ነገር ነው። ወደዚህ ቦታ ስትሄዱ ግን የዋና ልብስ ለብሳችሁ መሄድ ይጠበቅባችኋል። በ2006 ጄሰን ዳካር በተባለ አርቲስት የተገነባ ሲሆን ይህ ቦታ ምርጥ የመሬት አቀማመጥ ካሏቸው 25 ቦታዎች ውስጥ አንዱ ሊሆን ይችላል። በዚህ ቦታ በአጠቃላይ 75 የሚጠጉ ቅርጻ ቅርጾች ሲገኙ ከነዚህም ውስጥ ሳይክል የሚነዳ ሰው፣ ተቀምጦ ኮምፒውተር ላይ የሚጽፍ ሰው እንዲሁም በክርስቶስ ምስል የተቀረጹ ቅርጻ ቅርጾች ይገኛሉ። በዚህ ፓርክም በቅርቡ 14 የሚጠጉ አዳዲስ ቅርጻ ቅርጾች ተጨምረዋል። ይህ ቦታ ሊሰራ የቻለው በድሮ ጊዜ የነበረውን የአፍሪካ የባሪያ ንግድ ለውጥ በተደረገበት ጊዜ ወደ ውሃ ውስጥ ተወርውረው የሞቱ ባሪያዎችን ለማስታወስ እንደሆነም ተገልጿል። ሁለተኛ፣ በሚሊዮን ዶላሮች የሚሸጥ ወርቅ። ብዙ ጊዜ ስለ ባህር ሲወራ በውስጡ ሊኖሩ ስለሚችሉ ነገሮች እናስባለን። ብዙዎቻችንም ወርቅ ሊኖር ይችላል የሚል እምነት አለን። በ171511 መርከቦች ፍሎሪዳ ከተማ ውስጥ እንደሰመጡና ሁሉም መርከቦች በወርቅ የተሞሉ እንደነበሩ ይታመናል። በዚህም ምክንያት በብዙ የባህር አሳሾች ወርቅ ለማግኘት ይህ ቦታ ይጎበኛል። ነገር ግን እድለኛ ሆኖ ወርቅ ያገኘ ሰው አልነበረም። በአንድ ወቅት ግን አንድ የስምጧናተኛ ተበታተኑ የወርቅ ሳንቲሞችን ሊያገኝ ችሏል። ጓደኞቹንም በመጥራት ተጨማሪ ወርቅ ለማግኘት ፍለጋቸውን ይቀጥላሉ። ከብዙ ድካምና ፍለጋ በኋላ 51 የወርቅ ሳንቲሞችን ሊያገኙ የቻሉ ሲሆን ሮያል የተባለ ውድ የሆነ ጥንታዊ ወርቅ እንደሆነም ተነግሯል። በዚህም እያንዳንዳቸው እስከ 500 ሺህ የአሜሪካን ዶላር ያገኙ ሲሆን እኚህ ሰዎች ይህን ሁሉ ብር ካገኙ በኋላም ፍለጋቸውን አላቆሙም። ከሰመጡት 11 መርከቦች ሊገኙ የቻሉት 6ቱ ብቻ ነበሩ። ቀሪዎቹን 5 መርከቦች ፈልገው ሌላ ተጨማሪ ወርቅ ለማግኘት ፍለጋቸውን ቀጥለዋል። አንደኛ፣ ውሃ ውስጥ የተገኘው የጄሰን ቅርጽ። የሆረር ፊልም ምንም እንኳን የውሸት እንደሆነ ብናውቅም መፍራታችን ግን አይቀሬ ነው። ምናልባትም የሆረር ፊልም አድናቂ ወይም ተመልካች ከሆናችሁ ታዋቂውን የሆረር ፊልም ካራክተር ጄሰንን የማያውቃለ ብዬ አላስብም። አንድ ሰው ይህን ታዋቂውን የጄሰን የተባለውን የሆረር ፊልም ካራክተር አስመስሎ በመስራት በውሃ ውስጥ ይጨምራል። ይህንን ቅርጽ የሰራው ኮርቴስ ላርሰስ እንደሚለው ከሆነ ከባህር ስር 120 ጫማዎች ያክል ርቆ እንዳስቀመጠውና ሰዎችን እንዲያስፈራ አድርጎ ቪዲዮ በመቅረጽ ዩቲዩብ ላይ ለቋል። በዚህም ውሃ ውስጥ የመግባት ፎቢያ ያላቸው ሰዎች የበለጠ ውሃ እንዲጠሉና ለዋና የገቡ ሰዎችንም ሲያስደነግጥ ቆይቷል። ምንም እንኳን ጄሰን የእውነት ያልሆነና በፊልም ውስጥ ያለ ካራክተር እንደሆነ ቢታወቅም እየዋኛችሁ ግን ይህን ነገር ማግኘት እጅግ የሚያስደነግጥ መሆኑ አያጠያይቅም። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ስር አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።